ጤና አስጠለን የኩሽ ሚዲያ አድማጭ ተመልካቾቻችን የዛሬውን ዕለታዊ መረጃዎችን እንደሚከተለው አሰናድተናል በቀድሚያም ዋና ዋናዎቹን አስደምጣችኋለሁ እስራኤል በጎንደር ታግቶብኛል ያለችው ዜጓን ማንነት ይፋ ስለማድረጓ አንዳጅ ጥፋታቸው ለሁለት ዓመት የእስር ቤት በር ተዘግቶባቸው የነበሩ የወሎ ኦሮሞ አባቶች ከእስር መፈታት ኢትዮጵያ ኤርትራውያን ስደተኞችን በገፍ ወደ አገራቸው በኃይል እየመለሰች ነው ሲል የተባበሩ መንግስታት ድርጅት ስለ መክሰሱ የአማራ ክልል ባወዛ የአማራና ትግራይ አካባቢዎች በውሳኔ ያካሂዳለው ብሎ ማቀዱን የትግራይ ጊዜ አስተዳደር መቃወሙ በኢትዮጵያ ቅንጦት እየሆነ ስለመጣው ፓስፖርት ጉዳይ የሚመለከተው አካል የሰጠው ምላሽ እናም ሌሎችን ይዘናል አብራችሁን ቆዩ ታንዛኒያው የሰላም ውይይት በኋላ በኦሮሚያ ከባባድ ውጊያዎች እየተደረጉ ነው በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል እየተደረገ በሚገኘው ጦርነት በመንግስት ላይ ከፍተኛ ኪሳራ መድረሱን የኦሮሞ ነጻነት ሰራዊት ገልጿል ሰራዊቱ ባወጣው ዝርዝር መግለጫ ከታንዛኒያ የሰላም ውይይት በኋላ መንግስት ጦርነቱን አጠናክሮ መቀጠሉን ገልጿል መንግስት የሰላም ውይይቱን በሚጻረር መልኩ ጦር ማዝመቱን በዚህም በብዙ ኦሮሚያ አካባቢዎች ከባድ ውጊያዎች መደረጋቸውን የኦሮሞ ነጻነት ሰራዊት አስታውቋል በጉጂ በምዕራብ ጉጂ በሰላሌ በቀለም ወለጋ በምዕራብ ሸዋ በደቡብ ምዕራብ ሸዋ በምዕራብ ሀረርጌ በአርሴ በምዕራብ ወለጋ እና ሌሎች ዞኖች ውጊያዎች ሲያደርጉ መቆየታቸውን ገልጿል የኦሮሞ ነጻነት ሰራዊት ለሰላም እንደከዚህ በፊቱ ቁርጠኛ መሆኑን ገልጾ ይሁንና የመንግስትን ጥቃት ለመመከት መገደዱን ጠቅሷል የመንግስትን ጥቃት ለመከላከል መልሶ በማጥቃት በወሰደው እርምጃ በመንግስት ላይ ከፍተኛ ጉዳት ማድረሱን አስታውቋል በውጊያው አንድ ሺህ የሚሆኑ መንግስት ወታደሮች መገደላቸውንና ብዛት ያላቸው ወታደሮች መቁሰላቸውን እንዲሁም መማረካቸውን የኦሮሞ ነጻነት ሰራዊት አስታውቋል የተማረከ የጦር መሳሪያ ብዛትም ከፍተኛ መሆኑን የኦሮሞ ነጻነት ሰራዊት ሲገልጽ ስለ ጉዳዩ መንግስት እስካሁን ያለው ነገር የለም ከተለያዩ የኦሮሚያ አካባቢዎችም የደረሱ መረጃዎች በብዙ ቦታዎች ውጊያ መደረጉን የሚያሳዩም ናቸው የኦሮሞ ነጻነት ሰራዊቱ ተዋጊዎች ድል እንደቀናቸው ከአይንም ማኞች ለማረጋገጥ ችለናል በአንጻሩ የመንግስት ወታደሮች ህዝቡ የኦሮሞ ነጻነት ሰራዊትን እየደገፈ ነው በማለት በህዝብ ላይ የተለያዩ የተለያዩ ወንጌሎችን ሲፈጽሙም ታይተዋል እስራኤል በጎንደር ታግቶብኛል ያለችውን ዜጋዋን ይፋ አደረገች የእስራኤል የውጭ ጉዳይ ሚኒስትር ከቀናት በፊት በጎንደር ከተማ አቅራቢያ ዕድሜው 79 ዓመት የሆነው ግለሰብ ታግቶብኛል ሲል መግለጫ ማውጣቱ ይታወሳል ከዚህ ጋር በተያያዘም የጎንደር ከተማ መስተዳደር ፖሊስ መምሪያ ምንም የቀረበለት ሪፖርት አለመኖሩም በስርዓት ሬዲዮ መዘግቡም ይታወሳል ከዚህ ውዝግብ በኋላ እስራኤል ታግቷል ያለችውን ዜጓዋን ይፋም አድርጋለች ውዶ አደባባይ የተሰኘው የ79 ዓመት ግለሰብ ወደ ኢትዮጵያ በኢትዮጵያ እና በጎንደር የሚገኙ ዘመዶችን ለመጎብኘት መምጣቱን የሀገሪቱ መገናኛ ብዙሀን ዘግቧል የውጭ ጉዳይ ሚኒስቴር መስሪያ ቤቱ የህግ ተዋላማ ከቤተሰቦቹ ገንዘብ ለመቀበል ያለመ እንደሆነም ጠቅሷል ፋኞቹ ከቤተሰቦቹ ጋር አደረጉት በተባለው ንግግር እስከ 25 ሚሊዮን ብር ድረስ ጠይቀው እንደነበረ አቪ የተሰኘ የታጋችሁ ግለሰብ ወንድም ተናግሯል አለም አቀፉ የወንጀል ፖሊስ ድርጅት ኢንተርፖል ግለሰቡን ለማስለቀቅ የኢትዮጵያ የጸጥታ አካላትን እያነጋ የተነጋገረ ነው ቢባልም የጎንደር ከተማ መስተዳደር ፖሊስ መምሪያው ከህገታው ጋር በተያያዘ የቀረበልኛ ቤት ሆነ የማውቀው ጉዳይ የለም ማለቱ ይታወሳል ስታዝ አብዱል ጨምሮ ላለፉት ተለት ዓመታት በእስር ቤት ያሳለፉት የወሎ ኦሮሞ ሀገር ሽማግሌዎች ከስር ተለቀቁ በወሎ ኦሮሞ ልዩ ዞን አያሌ የፖለቲካ እስረኞች ያለጥፋታቸው በር ከተዘጋባቸውን ቆይቷል ከነዚህ የፖለቲካ እስረኞች መካከል ውስታዝ አብዱላ ጢፍንና ሌሎችን የሀገር ሽማግሌዎች ዛሬ ተለቀዋል በማንነታቸው ምክንያት በአማራ ክልል ወሎ ኦሮሞ ልዩ ዞን የታሰሩት የፖለቲካ እስረኞች እንዲፈቱ ከፍተኛ ግፊት በህዝብ ሲደረግም ነበር የወሎ ኦሮሞ ልዩ ዞንም እነዚህ የፖለቲካ እስረኞች እንዲፈቱ ለአማራ ክልል ፍትህ ቢሮና ለፍትህ ሚኒስቴር ደብዳቤ መጻፉም አይዘነጋም ላለፉት ሁለት ዓመታት ከባድ የሰብአዊ መብት ጥሰት ለማስተናገድ የተገደዱትነ ኡስታዝ አብዱላጢፍ ና ሌሎች የሀገር ሽማግሌዎች ሲለቀቁ ደማቅ አቀባበል ተደርጎላቸዋል ውስጣዝ በዚህ ወቅት መልእክታቸውን አስተላልፈዋል የኦሮሞ ህዝብ አንድነቱን እንዲያጠናክር ሲሉም ጥሪያቸውን አቅርበዋል የአማራ ፖለቲካ ኃይሎች የወሎ ኦሮሞን ለማጥፋት ያልተቋረጠ ዘመቻ ሲያደርጉም ቆይተዋል የወሎ ኦሮሞ ላይ ከፍተኛ የዘር ማጥፋት ዘመቻ በተደጋጋሚ አድርገዋል ንጹሐንን በጅምላ ጨፍጭፈዋል ከአምቡላንስ ጭምር አውሮ በጭካሬ ገለዋል መንደሮችን በዘመቻም አቃጥለዋል የወሎ ኦሮሞ ህዝብ ህክምና እንዳያገኝ ለማድረግ ከበማን ፈጽመውን ንጹሃን ያለጥፋታቸውም አልቀዋል ሰዎችን በማንነታቸው ምክንያት በጅምላ ስረው ከባድ የሰብአዊ መብት ጥሰት ተፈጽሞባቸዋል የክልሉ መንግስት ጭምር ከጽንፈኛው የአማራ ኃይሎች ጋር በማበር በህዝቡ ላይ በተደጋጋሚ ጥቃት እንዲከፈትም አድርጓል የወሎ ኦሮሞ ግን ዛሬ ምጁን አልሰጠም ከባባድ መስዋዕትነቶችን ከፍሎ ቄውን አስከብሯል እያስከበረም ይገኛል የምዕራብ ሸዋ ሀገረ ስብከት ሊቀነጳጳስ አቡነ ናይል በደረሰባቸው ከባድ ተቃውሞ ከሀገረ ስብከቱ መነሳታቸው ተሰምቷል በምእመናንና በሀገረ ስብከቱ ከባድ ተቃውሞ ገጥሟቸው የነበሩት አቡነ ናይል ከመንፈሳዊ አገልግሎት ውጪ በፖለቲካዊ እንቅስቃሴ ውስጥ ተሳትፏል በሚል በብርቱ ሲተቹን የቆየው አቡነ ናይል በበኩላቸው በሀገረ ስብከቱ ለመቆየት ደጋፊዎቻቸውን እያስተባበሩ ከመመናን ጋር ግብ ግብ ውስጥ መግባት ደርሰው ነበር የኢትዮጵያ ኦርቶዶክስ ተዋዶ ቤተ ሲኖዶስ ላይ ተቃውሞ በማየሉ አቡነ ናይልን ከሀገረ ስብከቱ ለማስነሳት መገደዱ ነው የተሰማው ይሁንና በሲኖዶሱ ውሳኔ ላይ አሁንም ሌላ ተቃውሞም ቀስቅሷል ሲኖዶሱ አቡነ ናይልን የሙራብ አርሲ ሀገረ ስብከት ሊቀነ ጳጳስ አድርጎ ነው ይሾማቸው አቡነ ናትናኤል የሚጠላ ጣሊያናዊ በማለት ለሚኒሊክ ባላቸው ፍቅር ነው የሚታወቁ ይሄ ደግሞ በኦሮሞ ህዝብ ዘንድ ቀይ መስመርን እንደማለፍ ነው የሚቆጠረው በኦሮሞ ህዝብ ላይ ጭፍጨፋ የፈጸመውን ሚኒሊክን እያሞገሱ ኦሮሚያ ውስጥ ሊቃ ጳጳስ ለመሆን መሞከር ተቀባይነት እንደሌለው ምእመናን በተደጋጋሚ ሲገልጹም ቆይተዋል ከአወቃቀሩ ጀምሮ ከኦሮሞ ህዝብ አንጻር ግራ መሄዱን የሚመርጠው ሲኖዶስ አሁን ደግሞ አቡነናትና ኤለን የምዕራብ አርሲ ሀገረ ስብከት ሊቀነ ጳጳስ ናቸው እያለ ነው በአርሲያን ኖል የፈጸመውን የእጅና ጡት ቆረጣ ከቁብ ሳይቆጥር እዚያውም የሚኒልክ አወዳሽ የሆኑትን ቀዳሽ ሊቀነ ጳጳስ ወደ ምዕራብ አርሲ ሀገረ ስብከት ለመላክ መሞከር አስገራሚም ሆኗል የአማራ ክልል በአወዛጋቢዎቹ የአማራና ትግራይ አካባቢዎች ህዝብ በውሳኔ እንዲካሄድ ማቀዱን የትግራይ ጊዜያዊ አስተዳደር ተቃወመ የአማራ ክልል መንግስት አወዛጋቢ በተባለው የአማራና ትግራይ አዋሳኝ አካባቢዎች በውሳኔ እንዲካሄድ ማቀዱ እንደሚቃወም የትግራይ ጊዜያዊ አስተዳደር አስታውቋል የአማራ ክልል መንግስት በኃይል በተያዙ ባላቸው አካባቢዎች ህገወጥ ስራዎች እየከወነ ነው ሲል የትግራይ ጊዜያዊ አስተዳደር ከሷል የትግራይ ጊዜያዊ አስተዳደር ቺፍ ካቢኔ አቶ አማኑኤል አሰፋ ከምዕራብ ትግራይና ራያ አካባቢዎች የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ ፌዴራሉ መንግስት ኃላፊነቱን ሊወጣ ይገባል ሲሉ ምረቶች ተናግረዋል ከዚህ በተጨማሪ ህዝብ ተፈናቅሎ ባለበት በትግራይና አማራ ቀዋሳኛ አካባቢዎች ሕዝበ ውሳኔ ለማድረግ ማቀድ በኃይል የተያዘ ላሉት መሬት ህጋዊ ሽፋን መስጠት ነው ሲል ሳልታዊ ወያነ ትግራይ እየተባለ በትግራይ የሚንቀሳቀስ ተቃዋሚ ፓርቲም ገልጿል የአማራ ክልላዊ መንግስት ላለፉት ሰላሳ ዓመታት ከባኛል ጥያቄ ይነሳባቸው ነበሩ ያላቸውን በትግራይና አማራ አዋሳኝ ያሉ አካባቢዎች ውዝግቡ በሕግዝ በውሳኔ እንዲፈታ ጥራት እያደረገ መሆኑ በቅርቡ በክልሉ ኮሚኒኬሽን ቢሮ በኩል ተገልጿል በትግራይ ያለው ጊዜ አስተዳደር ይህን የአማራ ክልል መንግስት ህዝብ ውሳኔ ማካሄድ ፍላጎት እንደማይቀበለውም አስታውቋል በዚህ ጉዳይ ላይ ከትግራይ ክልል አስተዳደር በኩል ስላለው አቋም የጠየቅ ናቸው የጊዜው አስተዳደሩ ቺፍ ካቢኔ አቶ አማኑኤል አሰፋ የአማራ ክልላዊ መንግስት ህጋዊ ያሏቸው የትግራይ ግዛቶች ላይ ህዝብ ውሳኔ እንዲካሄድ ማቀዱ ህገወጥ ግዛት የማስፋፋት ተግባር ነው ብለው የኮነኑ ሲሆን የሀገሪቱን ህገ መንግስትም ወደ ጎን የገፋ ነው ሲሉ ገልጸዋል በትግራይ የሚንቀሳቀሰው ሳልሳ ወያነ ትግራይ የተባለ ተቃዋሚ ፖለቲካን ፓርቲም የአማራ ክልላዊ መንግስትና የሀገሪቱ ጠቅላይ ሚኒስትር ከወሰንና ማንነት ጋር በተያያዘ አወዛጋቢ በተባሉት የአማራና ትግራይ አዋሳኝ አካባቢዎች ጉዳዩ ወደ ህዝበ ውሳኔ እንደሚያመራ ማቀዳቸውን ህገወጥ አካሂድ ብሎታል ከጦርነቱ በኋላ ቅድሚያ ሊሰጠው ይገባ የነበረው የትግራይ ጊዜያዊ አንድነትን ማስከበር ተፈናቃዮችን ወደ ቀያቸው መመለስና የመሳሰሉ ጉዳዮችን ወደ በመተው የትግራይ እንግዛት የሰንበት ወሮ በመያዝ የተወረረ ላሉት ግዛት ህጋዊ ሽፋን ለመስጠት የሚደረግ እንቅስቃሴ ሲሉ ያወገዙት የሳልሳይ ወያነ ትግራይ ኮሚኒኬሽን ኃላፊ አቶ ኃይለ አብ ኃይለ ስላሴ ይህ አካሄድ በዘላቂ ሰላምና በህዝቦች ጉርብትና ላይ አሉታዊ ጫና የሚፈጥር ብለውታል የትግራይ ጊዜው አስተዳደር ቺፍ ካቢኔ አቶ አማኑኤል አሰፋ የኢትዮጵያ ፌዴራል መንግስት የፈረመውን የፕሪቶሪያ ውል ብሮ በትግራይ ያሉ የውጭ ኃይሎች እንዳስወጣ ህገወጥ ተግባራትንም እንዲከላከል ሲሉም ጠይቀዋል በአማራ ክልል ሰሜን ወሎ ዞን ቆቦ አካባቢ በፌዴራል እና ፋኖ ታጣቂዎች መካከል ግጭት መቀስቀሱን የአካባቢው ነዋሪዎች በመግለጽ ላይ ይገኛሉ ግጭቱ በአዲስ መልክ ከትላንት ጀምሮ መቀስቀሱንና የከባድ መሳሪያ ድምፅ መስማታቸውን የቆቦ ከተማ ነዋሪዎች ገልጸዋል በሰሜን ወሎ ዞን ግዳን ወረዳ ሙጃ ከተማ ዙሪያ በተለይ ደግሞ ዙሮ በር ላይ ከምሳሳ ጀምሮ በነበረው የተኩስ ልውውጥ በአካባቢው መንገድ ዝግ በመሆኑ ነዋሪዎች ተቸግረዋለም ተብሏል የምስራቅ አማራ ፋኖ አመራር እንደሆነ የሚናገረው ምረ ወዳጆና ግብር አበሮቹ በቅርቡ በለቀቁት የቪዲዮ መልእክት ከመንግስት ኃይሎች ጋር እየተዋጉ መሆናቸውን ሲናገሩ የጦር ኃይሎች ጠቅላይ ታማዥ ፊልድ ማርሻል ብርሃኑ ጁላ በበኩላቸው ከፋኖ ጋር የሚያዋጋን አጀንዳ የለም Film tidak memuaskan. የመከላከያ ሰራዊት አባላት የፋኖ ታጣቂዎችን በመንከር ወደ ህዝባቸው እንዲመለሱ ያደርጋሉ ብሏል ጦር ኃይሎች ጠቅላይ ታማጆር ሹንፊልድ ማርሻን ብርሃኑ ሰሞኑን በጅማ ከተማ በተካሄደው የሰራዊቱ የማዕከላዊ እዝ አመታዊ ክብረ በዓል ላይ ባስተላለፉት መልእክት ፋኖ በሚል አማራ ክልል ላይ የነበረውን እንቅስቃሴ በአብዛኛው በሰላም ወደ ቤተሰቡ እንዲመለስ ያደረገው መከላከያ ነው በጣም ብዙ የፋኖ አባላት ነው የነበረው ብለዋል ፋኖ አባላትን ወደ ሰላማዊ ህይወት እንዲመለሱ ለማድረግ ተቀምጦ የነበረው አማራጭ ታ ሽሙ ጥርፈኛ ኃይል ሲሉ በጠሩት ኃይል ተቀልብሶ እንደነበረ ና ለው ኃይል ትጥቅህለት ፈታ ነው የሚል ፕሮፓጋንዳ በመሰራጨቱ ምክንያት መንግስት ላይ መተኮስ የጀመሩ ፋኖች መፈጠራቸውንም ገልጸዋል በአማራ ክልል የመገዳደል ፖለቲካ አድማሱን አስፍቶ ቀጥሏል ሰሜን ሸዋ ዞን ደብረ ብርሃን ከተማ ፖሊስ አዛዥ ኮማንደር ሙን የለት ጭንቅሎ በዛሬ ሁለት ባልታወቁ ኃይሎች መገደላቸውን ምንጮች ገልጸዋል ሴት ወራት በፊት የአማራ ብልጽግና ጽፈት ቤት ኃላፊ አቶ ግርማይ ሽጥላ በትውልድ አካባቢያቸው በመንዝጌራ በታጣቂዎች ተገደሉ ሲሆን የሸዋሮቢት ከተማ ጸጥታ ጽፈት ቤት ኃላፊም በተተኮሰባቸው ጥይት መገደላቸው አይዘነጋም በምስራቅ ጎጃም ዞን በተመሳሳይ ሰሞኑን የፖሊስ አመራሮችም ተገለዋል የአማራ ክልል የመገዳደል ፖለቲካና ዶክተር አምባቸው መኮንን ምግባሩ ከበደና ሌሎችን ከበላም በኋላ ጀነራል አሳምነው ጽጌንም አላስቀረም ከዛም ወዲህ የክልሉ ፖሊስ ኮሚሽነር የነበሩት አበር አዳሞን ህይወት የቀማ ሲሆን የመገዳደል ፖለቲካው ወዴት ያደርስ ሲሆን ባለም ይገኛል በኢትዮጵያ ፓስፖርት ማግኘት ቅንጦት ሆኗል ሲሉ ተገልጋዮች ተናገሩ እኛ ስንጠይቅ ጠብቁ እየተባለን ገንዘብ ያላቸው ሰዎች ግን ፓስፖርት በቀላሉ እየተሰጣቸው እንደሆነ ቅሬታ አቅራቢዎች ተናገሩ የኢሚግሬሽንና ዜግነት አገልግሎት በበኩሉ ከቀጣው መስከረም ጀምሮ የፓስፖርት ችግርን እፈታለሁም ብሏል ፓስፖርት የዜጎች መሠረታዊ መብት ቢሆንም በኢትዮጵያ ቅንጦት እየሆነ መምጣቱን ተገልጋዮች ይናገራሉ በኢትዮጵያ በተለይም በያዝነው ዓመት አዲስ ፓስፖርት ለማግኘት አሊያም ለማሳደስ የፈለጉ ዜጎች እየተጉላሉ መሆኑን በተለያዩ ጊዜያት ገልጸዋል አገልግሎት ለማግኘት በኢሚግሬሽን ና ዜግነት አገልግሎት ዋና መስሪያ ቤት የተገኙት ተገልጋዮች እንዳሉት ከሆነ የፓስፖርት ጉዳይ የዜጎች መሰረታዊ መብት ቢሆንም ፓስፖርት ቅንጦት ሆኖብናል ብለዋል ካለፈው ታሳስ ወር ጀምሮ ፓስፖርት ለማግኘት ጥረላይ መሆኗን የተናገረችው ስሟ እንዳይጠቀስ የፈለገች አገልግሎት ፈላጊ በቀጠሯ በትመጣም ተደጋጋሚ ከሁለት ወር በላይ እንደተቀጠረች ገልጻለች ድርጅቱ ባስቀመጠው የበይነመረብ ማመልከቻ መሰረት አመልክቼ ሁሉንም የሚጠበቅብኝ ኑ አሟልቼ ባለፈው መጋቢት ፖስታ ቤት ሄጄ ፓስፖርቱን መውሰድ እንደምችል በተነገረኝ መሰረት በሄደን ፖስታ ቤት ኢሚግሬሽን ዜግነት አገልግሎት ፓስፖርት ወደ እኛ መላክ አቆመ ስድስት ወር እንዳለፈው ነግሮኛልን ብላለች አሻራ የሰጠውበት ክፍል መጥቼ ጉዳዩን ባስረዳም ከሁለት ወር በኋላ ተመልሼ እንድመጣ በነገሩ መሠረት ድጋሚ ስመጣም አሁንም ለተጨማሪ ሁለት ወር አራዘሙብኝ ስትልም ተናግራለች ፓስፖርቱን በወቅቱ ባለማግኘት ብዙ ውድሎችን አሳትቶኛል ያለችው ይህች አስተያየ ሰጪ የተወሰኑ ጓደኞቼ ገንዘብ ከፍለው በአጭር ጊዜ ውስጥ ወስደዋል እኔ የምከፍለው ገንዘብ ስለሌለኝ እስካሁን ፓስፖርቱን አላገኘሁም ብላለች ሌላኛዋ ስሟ እንዳይጠቀስ የፈለገች አስተያየ ሰጪ በበኩሏ ልጇን ውጭ ሀገር ወደሚገኙ ዘመዶቿ በመላክ ማስተማር መፈለጓን ነገር ግን ፓስፖርቱ በመዘግየቱ ምክንያት ይህን ማድረግ እንዳልቻለች ገልጻለች ፓስፖርት ለልጅ እንዲሰጠን ያመለከትኩት ስኔ ወር ላይ ወደ ውጭ ሀገር ሄዳን ላይ እንድትጀምር ነበር ነገር ግን ደጋሚ ወደ መስከረም ወር ላይ እንዲመለሱ እንደተነገራቸውም አክላለች አገልግሎቱን ለማግኘት የሚጠየቀው ቅድመ መስፈርት በተለይም ማሻሪያ ለመስጠት ለሚመጡ ሰዎች በቂ መረጃ አስቀድሞ አለመሰጠቱ ብዙ ሰዎችን እያንገላታ እንደሆነም ተናግራለች ፓስፖርት ማግኘት ለዜጎች ቀላሉ ነገር መሆን ነበረበት ያለው ደግሞ ሌላኛው አገልግሎት ፈላጊ ሲሆን ዜጎች ፓስፖርት ለማግኘት ከተቀመጡ ህጋዊ አሰራሮች ይልቅ አማራጭና ህግ ወጥ መንገዶችን እንዲከተሉ ይበረታታሉ ብሏል በድርጅቱ መግቢያ በርና ዙሪያው ፓስፖርት በቀላሉ በአጭር ቀናት እናስጨርሳለን በሚሉ ደላላዎች የተሞላ መሆኑን የሚናገረው የአስተያየት ሰጪ ውስጥ ከገባው በኋላ ደግሞ ፓስፖርት አስቸኳይ ጉዳዮች ላላቸው ሰዎች ብቻ እንደሚሰጡ ተነግሮኛልን ብለዋል የኢሚግሬሽን ና ዜግነት አገልግሎት በበኩሉ አሁን ላይ ፓስፖርት እየሰጠ ያለው ለህክምና ወደ ውጭ አገር ለሚሄዱ ስኮላርሺፕ እድል ላገኙ ዲቪ ሎተሪ ለደረሳቸውና ለመንግስታዊ አገልግሎት ወደ ውጭ ሀገራት ለሚሄዱ ሰራተኞችና አመራሮች ብቻ መሆኑን ገልጿል ፓስፖርት ለሚፈልጉ ዜጎች ሁሉ ፓስፖርቱን ለመመስጠት አልተቻለም በሚል ለቀረበለት ጥያቄም ኢትዮጵያ የፓስፖርት ህትመትን በውጭ አገራት እንደምታካሄድ ነገር ግን ከኮሮና ቫይረስ ጋር በተያያዘ ምክንያት ህትመቱን ያካሄድ የነበረው ድርጅት ላይ ጫና በመፈጠሩ የፓስፖርት እጥረት እንደተፈጠረም ገልጿል በኮሮና ቫይረስ ወረርሽ ምክንያት ኢትዮጵያን ጨምሮ ሌሎች ሀገራት በረራ በመቀነሱ የፓስፖርት ትመት ፍላጎት ቀንሶ ነበር ያለን ድርጅቱ ነገሮች ወደ ነበሩበት ሲመለሱ የፓስፖርት ትመት ፈላጊ ሀገራት ቁጥር በመብዛቱ ኢትዮጵያ እንዲታተምላት ያዘዘችው ፓስፖርት በተፈለገው መጠንና ጊዜ ውስጥ ከውጭ ሀገር ወደ ሀገር ውስጥ እንድየገባ አይደለም ብሏል እጃችን ላይ ያለውን የተወሰነ ፓስፖርት ለተመረጡ አስቸኳይ አገልግሎቱ እየሰጠን ነው የሚለው እና ዜግነት አገልግሎት ክፍያ ፈጽመው ዋሻራ ሰጥተውና አስፈላጊው መስፈርት ሁሉ አሟልተው ፓስፖርታቸውን ማግኘት ያልቻሉ ዜጎች እንዳሉም አስታውሷል ፍላጎቱን ማሟላት የሚያስችል ፓስፖርት ወደ አገር ውስጥ በቅርብ እናስገባለን ያለው ድርጅቱ ከመስከረም 2016 ጀምሮ የፓስፖርት ጠያቂ ዜጎችን ፍላጎት እናሟላለን ሲል ምላሽም ሰጥቷል ኢትዮጵያ ኤርትራውያን ስደተኞችን በገፍ ወደ ሀገራቸው ባህል እየመለሰች ነው ሲል የተባበሩ መንግስታት ድርጅት ከሰሰ መቀመጫውን ጀኔቫ ያደረገው የተባበሩ መንግስታት ድርጅት ኢትዮጵያ ኤርትራውያን ስደተኞችን በገፍ በኃይል ወደ ሀገራቸው እየመለሰች ነው ሲል ከሷል በተባበሩ መንግስታት ድርጅት ትሾ ገለልተኛ ነው የተባለው የሰብአዊ መብት ባለሙያዎች ቡድን ኢትዮጵያ በስደተኞች ጥገኝነት ጠያቂዎችና ፍልሰተኞች ኤርትራው ያላየ ገፈት ስራትና ወደ አገራቸው በኃይል መመለስ ድርጊት እየፈጸመች ነው ብሏል ይህም በኤርትራ መንግስት የሚፈለጉ ሰዎችን ጭምር እንደሚያካትት የተባበሩ መንግስታት ድርጅት በመግለጫው አካቷል በሰኔ ወር ብቻ በመቶዎች የሚቆጠሩ ኤርትራውያን ያለ ፍላጎታቸውና በኃይሎድ አገራቸው እንዲመለሱ ተደርጓል ሲል ከሷል ድርጊቱም አለም አቀፉን ሕግ የተላለፈና የጣሰ መሆኑን ባለሙያዎቹም ይገልጻሉ እንደ የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ መረጃ ከሆነ እስከ ግንቦት ወር ድረስ በኢትዮጵያ ቁጥራቸው 165 የሚደርሱ ኤርትራውያን ስደተኞችና ጥገኝነት ጠያቄዎች ይገኙ እንደነበር አስታውቋል ተቋሙ ኢትዮጵያ እየወሰደችው ነው ባለው በኃይል ኤርትራውያንን የመመለስ ድርጊትም ወላጆችና ህጻናት በመለያየት ላይ መሆናቸውን ጠቅሷል ወላጆች ወደ ኤርትራ እንዲመለሱ ሲደረጉ ህጻን ልጆቻቸው በኢትዮጵያ ይቀራሉም ብሏል የተባበሩ መንግስታት ድርጅት የሰብአዊ መብቶች ካውንስል በበኩሉ የኤርትራ መንግስት ከኢትዮጵያ እየተመለሱ ነው የተባሉትን ኤርትራውያን ደህንነት እንዲጠብቅ ጠይቋል سودان ترنّت يا ثوحي واتببزتي جلّف مهونو تقلصا. ቢቢሲ ያነጋገረው አንድ ግለሰብ የሰዎች አስከሬን አንድ ላይ በጉድጓድ ሲጣል ማየቱን የተናገረው ከሀገርም ከመውጣቱ በፊት አስከሬኖችን ሰብስበው የሚቀብር ቡድን አባል እንደነበር የሚናገረው ይህ ግለሰብ በምዕራብ ሱዳን ዳርፉር ግዛት ባየው ነገር ክፉኛ ስለመደናገጡም ይገልጻል ይህ ግለሰብ ያየውን ብዙ ነገሮች በስልኩ ካሜራ ምስሉን አስቀርቶ አሁን ከዚያ ከወጣ በኋላ ያጋራ ሲሆን ያጋራውን ምስሎች በጦርነቱ የተገደሉትን ሰዎች አስከሬን የወደሙን ተሰበሰቡና የተዘረፉ የሰብአዊ እርዳታ ተቋማትን ጭምር ናቸው ይህ ግለሰብ በጫካ ውስጥ ተደብቆ ቪዲዮ የቀረጸ ሲሆን የሰዎች አስከሬን ከመኪና ወደ ጅምላ መቃብር ሲገለበት መመልከቱን የተናገረው እነዚህን አስከሬኖችን ለመቅበር ስንሄድ ፈጥኖ ደራሽ ኃይሉ ፈቃደኛ እንዳልነበረ የሚገልጸው ይግለሰብ ኋላ ላይ በትእዛዛቸው አሽከርካሪው አስከሬኖችን እንደቆሻሻ በአንድ ትልቅ ጉርጓድ ውስጥ ገልብጦ እንደሄደ ማኝነቱን ሰጥቷል እዚያ በኋላ ሁሉም ሰው ከአካባቢው እንዲሄድ መደረጉን ገልጾ አስከሬኖቹ የማን እንደሆኑና እንዴት እንደተገደሉ የታወቀ ነገር አለመኖሩን ተናግሯል በቻድ የሚገኙ ስደተኞች ግን የፈጥኖ ደራሻ አባላት ወንዶችን አድነው እንደሚገሉ ነው የሚገልጹት ቡድኑ በጉዳዩ ላይ አስተያየት ከመስጠት እንደተቆጠበ ቢቢሲ ጽፏል